የተከበሩት ነብያዊ ፈለጎችና በግጋት ዘርፍ ያላቸው ታላቅ ቦታ የሚል ይሆናል የዛሬው የአርብ ቀን ዲስኩራችን አርዕስት። ምስጋና ሁሉ በተከበረው መጽሐፉ وما اتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله ان الله شديد العقاب لعلو لعلامات جتا يغباو ترجمهم ملكتኛውም የሰጣችሁን ማንኛውንም ነገር ያዙ እርሱም የከለከላችሁን ነገር ተከልከሉ አላህንም ፍሩ አላህ ቀጣተ ብርቱ ነውና ማለት ይሆናል። ብቸኛ ከሆነው ሱማ አጋሪ ከለለው ፈጣሪ አላህ በስተቀር በእውነት የሚያመልኩት አምላክ እንደሌለ መስክራለሁ። እንዲሁም ነብያችን መሐመድ አለይሂ ሰላቱ ወሰለም የሱ ባሪያና መልእክተኛ በመሆናቸው መስክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸውና በመልካም ነገር ሁሉ እስካለተ ቂያማ ለተከተሏቸው ምእመናን እዝነትህ ሰላምህና በረከትህ ይውረድ። ከዚህም በመቀጠል አላህ Subhanahu Wa Ta'ala የሰው ልጅ ቅን መንገድ ለመምራት ከጨለማ ወደ ብርሃን ለማውጣት እንዲሁም ከጥፋት መንገድ ወደ ደህንነትና ስኬት መንገድ ለማሸጋገር ነብያትንና መልእክተኞችን ልኳል። ይህንንም ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አረጋግጧል። መልእክተኞችንና በግልጽ ማስረጃዎችን በእርግጥ ላክን ሰዎችም በትክክል ቀጥ እንዲሉ መጽሐፎችንና ሚዛንን ወደ እነርሱ አወረድን። አላህ Subhanahu Wa Ta'ala ነብያችን መሐመድ የነሱ መደምደሚያ መሆናቸውንም ትርጉማ የምትከተለው በሆነችው አንቀጽ ጠቁማል። መስካሪና አብሳሪ እንዲሁም አስፈራሪም አድርገን ላክንህ ወደ አላህም በፈቃዱ ጠሪ አብሪ ብርሃንም አድርገን ላክን። ይህ የመደምደሚያ መልእክት ለማንኛውም ጊዜና ቦታ ተስማሚ ሲሆን ከፊቱም ሆነ ከበኋላው ማበላሸትን ብልሹነት የማይመጣበት ታምራዊ የሆነው ቅዱስ ቁርአንን ወደዚህ ለዚህ ሃይማኖት ድጋፍ ነው ወርደዋል። ከዚያም ለቁርአን አብራሪና ተንታኝ የሆኑ ዘንድ አላህ Subhanahu Wa Ta'ala ለነብያችን ፈለጎችን በትንቢት መልክ ያሳወቃቸው መሆኑን የሚከተለው ወይም ትርጉሙ የሚከተለው በነ አንቀጽ አስፍሮ እናገኛለን። ከልብ ወለድም አይናገርም እርሱ ንግግሩ የሚወርድ ራይ እንጂ አይደለም። እንዲሁም ይህ ነብያችን አለይሂ ሰላቱ ወሰላም ከተለው በነ ሐዲሳቸው ያረጋገጡት ጉዳይ ነው። ንቁ እኔ ቁርአንንና ሌናንም እነሱን ወይም እሱን የሚያክል ተሰጥቻለሁ። ቅዱስ ቁርአንን ጠለቅ ብሎ የሚመራመር ሰው አላህ Subhanahu Wa Ta'ala በበረካታ አንቀጾች የሱንና የነብያችንን ትእዛዝ በጣምራነት ያወሳው ነው ያገኘዋል። ምሳሌ የምትከተ ትርጉማ የምትከተለው የሆነችው አንቀጽ እንደመረጃ ለተጠቀስ ይቻላል። እናንተ ያመናችሁ ወይ መልእክተኛው ያው ወደሚያደርጋችሁ እምነት በጠራችሁ ጊዜ አላህንና ላላህና ለመልእክተኛው ታዘዙ። እንዱም በሌላ አንቀጽ ይህንኑ የነብያችንና የሱን ትእዛዝ በጣምራነት የተጠቀሰበት ትርጉማ የምትከተለው አነች። አላህንና መልእክተኛውን ሲያስወድዱ ወይም ሊያስወድዱ ተገቢያቸው ሲሆን እናንተን ያስወድዳችሁ ዘንድ በአላህ ይምሉላችኋል። መምናኖች ቢሆኑና ነዚያ ሰዎች አላህንና መልእክተኛውን ያስወድዱ ማለት ይሆናል። የእስልምና እምነት ምሁራንን እና የህግ ባለሙያዎች በነብያችን ፈለጎች አስረጅነትና ከህግ መሰረቶች ከቅዱስ ቁርአን ቀጥሎ ሁለተኛው መሰረት በመሆናቸው አንድ አቋም ወስደዋል። አላህ Subhanahu Wa Ta'ala እንዲህ ይላል፣ አላህም በአንተ ላይ መጽሐፍንና ጥበብን አወረደ የማታውቀውንም ሁሉ አስተማረህ። ያላህም ችሮታ በአንተ ላይ ታላቅ ነው። ነብያዊ ፈለጎች የነብያችን ሰለላሁ ዐለይሂ ወሰለም ቃላት ተግባራትና አይተው ያልተቃወሟቸው ተግባራትን ያካትታሉ። ይህንን ጉዳይ አላህ Subhanahu Wa Ta'ala ትርጉማ የምትከተለው በሆነችው አንቀጽ ጠቁሞታል።
ለናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው አላህንም በብዙ ለሚፈራ በአላህ መልእክተኛ መልካም መከተል አላችሁ። አብደላህ ኢብኑ ዑመር እንዲህ ይላሉ፣ እኔ ከነብያችን አለይሂ ሰላቱ ወሰለም የምሰማውን ሁሉ የመዘከምኩ በቃሌ ለማያዝ እሞክር ነበር። የቁረይሽ ነገዶች ያላህ መልእክተኛ በደስታም ሆነ በቁጣ የሚናገሩትን ሁሉ እንዴት መዘግባለ በማለት ከለከሉኝ። እኔም መመዝገቤና ቆምኩኝ። በኋላም ይህን ነገር ለነብያችን አለይሂ ሰላቱ ወሰለም አወራሁላቸው። በዚያን ጊዜ ወደ አፋቸው ያመለከቱ መዝግብ በመንፈሴ እጁ በመንፈሴ በሆነችው ጌታ አምላለሁ ይቅርታ መዝግብ መንፈሴ በእጁ በሆነችው ጌታ አምላለሁ እሱ ወይም ከሱ እነት እንጂ አይወጣም አሉኝ። በእስልምና እምነት ግጋት የመጀመሪያ ምንጭ ቅዱስ ቁርአን ሲሆን በሁለተኛ ደረጃ የሚጠቀሰው ደግሞ የነብያችን ፈለጎች ናቸው። ምክንያቱም እነሱ በአላህ መጽሐፍ ለተጠቀሱ ነገሮች ተንታኞችና አብራሪዎች ናቸውና አላህ አዘ ወጀለ በቁርአን ለሚነግረን ነገር ሁሉ ከነብያችን በላይ የሚያቅ የለም እና ነብያችን አለይሂ ሰላቱ ወሰለም የሚሰጡት ፍርድ ያላህ ፍርድ መሆኑንም አላህ ሱብሃነ ወተዓላ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን። አላህና መልእክተኛውንም ነገር በፈረዱ ጊዜ ለምእመናንና ለምእመናት ከነገሮቻቸው ለነርሱ ምርጫ ሊኖራቸው አይገባም። ያላህንና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። አላህ ሱብሃነ ወተዓላ ነብያችን ከመንቀፍ እንድንርቅ ትርጉማ የምትከተለው በሆነቸው አንቀጽ አስጠንቅቆናል። እነዚያም ትእዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። የነብያችን ፈለጎች በርካታ በጥቅሉ በቅዱስ ቁርአን የተወሱ ነገሮችን አብራርተዋል። ለምሳሌ ስግደትና የጾምን እንዲሁም ሌሎችም ግዴታ ተግባራትን ስንመለከት ስግደትን ደንቡን ጠብቃችሁ ስገዱ ዘካንም ስጡ የሚሉ ጥቅል ትእዛዞች እናገኛለን። በመሆኑም የእስልምና ማዕዘናት የሆኑትን እነዚህን ስግደት ዘካና ሌሎችንም ያለ ነብያዊ ፈለጎች ማብራሪያ እንዴት ልናከናውን እንችላለን? ነብያችን አለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለዋል። እንዲሁም በሌላ ሐዲሳቸው ስግደት ለማድረስ ባሰብክ ጊዜ አላሁ አክበር በል፣ ከዚያም በቃል ከያዝከው ቅዱስ ቁርአን ቻልከውን ያህል አንብብ፣ ከዚያም ተጎንበስ፣ ተጎንብሰ እስከምትስተካከል ድረስ ከዚያም ቀጥ ብለህ ቁም፣ ተስተካክለ እስከምትቆም ድረስ ከዚያም በግንባር ተደፋ፣ በግንባር ተደፍተህ እስከምትረጋጋ ድረስ ከዚያም ቀና ብለህ ተቀመጥ፣ ተቀምጠህ እስከምትረጋጋ ድረስ ከዚያም ስግደቶች ሁሉ እንደዚሁ አድርግ በማለት አብራርተውልናል። እንዲሁም የግዴታ ምጽዋት ዘካን አስመልክቶ ነብያዊ ፈለጎች በርካታ ማብራሪያዎችን ሰጥተዋል። ወሰናቸውንም እንደዚሁ ገልጸዋል። የሐጅን ግዴታም አስመልክቶ ነብያችን አለይሂ ሰላቱ ወሰላም ከእኔ ሐጅ የሐጅ ስራዎቻችሁን ተማሩ በማለት የሐጅን ስራ በተግባር አሳይተዋል። ከእርሳቸው አላህ ይውደድና ዕምራን ኢብኑ ሑሰይን የተባሉት የነብያችን ባልደረባ አንድ ሰውዬ እነዚህን ቅዱስ ቁርአንን ቸል ብላችሁ የምታወሯቸው ሐዲሶች ምንድን ናቸው ብሎ በጠየቃቸው ጊዜ የሰጡት መልስ እንደሚከተለው ነበር። አንተና ጓደኞችህ ቁርአንን ብቻ በመያዝ ብትወሰኑ ኑሮ የዙር የአስርና የመግሪብ ስግደቶች ስንት ስንት ረካ እንደሆኑ ታውቁ ኖሯል። እንዲሁም የሐጅ ስራ በአረፋ በየትኛው ቦታ እንደምትቆሙም ሆነ የጠጠር መወርወር አይነትን እንዴት ልታውቁ ትችሉ ኖሯል? ነብያዊ ፈለጎች በብዙ ሁኔታዎች በቀጥታ በቅዱስ ቁርአን የተጠቀሱ ነገሮችን እንደሚያብራሩ ሁሉ ያለ ወሰን በተጠቀሱ ነገሮችም ወሰን ያስቀምጣሉ። ለምሳሌ አንድ ሰው ከልፈቱ በኋላ ገንዘቡ ለምጽዋት የሚውለው በአንድ ሶስተኛ የሚወሰን መሆኑን ያወቅ ነው ከነብያዊ ፈለግ ነው። ሳዕድ ኢብኑ አቢ ወቃስ የተባሉ የነብያችን ባልደረባ በመካ በነበርንበት ጊዜ ታመምኩና ነብያችን ሰለላሁ ዐለይሂ ወሰለም ሊጠይቁኝ መጡ። እኔም
አላህ ለማይሆን ገንዘብ አለኝ ሁሉንም ገንዘቤን መስዋዕት እንዲሆን መናዘዝ ይችላልው በማለት ጠየቀዋቸው ሳቸው ማይሆንም አሉ። እኔም ግማሹንስ ስል ጠየቁኝ ሳቸው ማይሆንም አሉ። እንደገናም አሁንም አንድ ሶስተኛውንስ አልኩኝ ሳቸው አንድ ሶስተኛውን አድርግ አንድ ሶስተኛውም ሲበዛ ነው። ወራሾችን ባለጸጋ አድርገህ ማለፍህ ሰዎችን የሚለምኑ ችግረኞች አድርገህ ከመተው የተሻለ ነው አሉኝ። ነብያዊ ፈለጎች የምጽዋትን ዛዜ የሚወሰነው ወይንም የሚወርስ ዘመድን የሚያካትት የማያካትት መሆኑን አንድ ሴትና አክስቷ ጋር ያንድ ላይ ባንድ ሰው ሚስት ሊሆኑ የማይችሉ መሆኑንና ሌሎችንም ነገሮች አብራርተው እናገኛለን። ይህን ቃል የተናገርኩኝ ለእኔና ለእናንተም ከአላህ ዘንድ ምሕረትን እለምናለሁ። ምስጋና ሁሉ ለተከበረው አላህ ይሁን። በነቢያችን አለይሂ ሰላቱ ሰላም በቤተሰቦቻቸውና ባልደረቦቻቸው የአላህ ዝነትና ርኅራኄ ይውረድ። ሙስሊም ወንድሞቼ ሆይ የነቢያዊ ፈለጎች ደረጃ ከፍተኛ አስረጅነታቸው የተረጋገጠና በግጋ ዘርፍ ያላቸው ቦታ ሰፊ መሆኑን ስናረጋግጥ በአምልኮት ከሚካተቱ እና በተለምዶ ከሚጠቃለሉ ተግባራት መካከል ሰፊ ልዩነት ያለ መሆኑን መዘንጋት የለብንም። በአልባሳት በጉዞና በሌሎችም መሳሰል ነገሮች የሚከናወኑ የተለምዶ ተግባራት እንደየክልሉና እንደየጊዜው ይለያያሉ። ምክንያቱም አንድ ዘመን ከሌላው ዘመን የተለየ ባህል ሊኖረው ይችላልና። በመሆኑም የነቢያችን ፈለጎች ናቸው በሚል ከንቱ ምክንያት ሰዎች የተወሰነ ትራንስፖርት እንዲጠቀሙ የተለያዩ ልብሶችን ብቻ እንዲለብሱና የተለያየ የአመጋገብ አይነት እንዲወሰኑ ማዘዙ አእምሮ የማይቀበለው ነገር ነው። ማንኛውም ልማድ መሰረቱ ቋሚ ሃይማኖትን ደብ በማይጻረር መልኩ የሚከስተው የዚያ ህዝብ ትውፊት ነው። ኢማሙ ሻፊዒ ራስን መግለጥ ክብርን ዝቅ ያደርጋል ያሉት በዚያን ጊዜ በተለምዶ ራሱን ገልጦ የሚሄደው ሰው ለክብሩ ምንም አይነት ትኩረት የማይሰጠው ሰው ብቻ በመሆኑ ነው። በአሁኑ ወቅት ራሱን ገልጦ መሄድ ክብርን ዝቅ ሊያደርግ አይችልም። ምክንያቱም ራስን መግለጽም ሆነ ራስን መሸፈን ከክብር ጋራ የሚያገናኘው ነገር የለምና። እዚህ ላይ ልናረጋግጠው የምንፈልገው ነገር የነብያዊ ፈለጎች ቀንደኛ ጠላቶች ሁለት ወገኖች መሆናቸው ነው። እነሱም አንደኛው ወገን በሃይማኖት የሚነግድና ለግል ጥቅማቸው እንዲስማማ የቃላትን ፍች የሚያጣምሙ ሰዎችን ያካትታል። እነዚህ ሰዎች በዚህ ተግባራቸው መልካም ስራ እየሰሩ መስሏቸው በሃይማኖት ስም በምድር ላይ ብልሽነትን ያስፋፋሉ። እነዚህ አጋናኞች እና ተፈላሳፊዎች ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ጊዜ በመደጋገም እነዚህ አጋናኞች ጥፋት ደረሰባቸው ማለት ያስጠነቀቋቸው ሰዎች መሆናቸውን ሊቃውንት ይጠቁማሉ። ከርሳቸው አላህ ይወደድና ዑመር ኢብኑ አልኸጣብ እንዲህ ብለዋል። የአላህ መልእክተኛ እንዲህ አሉ፣ በህዝቦቼ ላይ እጅጉን የምፈራላቸው የልሳን አዋቂ ምናፍቅን ተንኮል ነው። ሁለተኛው ወገን ደግሞ እነዚያ ልባቸውን በእውቀት ብርሃንና በእውቀት መሳሪያዎች ያላነጹ ወገኖችን ያካትታል። የዚህ አይነቱን ወገን አደገኛነት ነቢያችን አለይሂ ሰላቱ ወሰላም እንዲህ በማለት አስጠንቅቀዋል። አላህ ከዚች ዓለም እውቀትን ከባሪያዎቹ ልብ በመንቀል አይደለም የሚያነሳው፣ ነገር ግን እውቀትን የሚያነሳው ምሁራንን በማንሳት ነው። በምድር ላይ አንድም ምሁር በማይኖርበት ወቅት ሰዎች መሐይማን መሪ አድርገው ይዛሉ። እነሱም ሲጠየቁ ያለ እውቀት ብያኔ ይሰጡና በዚህ ተግባራቸው ራሳቸው ጠመው ሰዎችንም ያጠማሉ። ነብያዊ ፈለጎች ከዋና መሰረታቸው ለሚያጋድል ጽንፈኛ እንዲሁም በጠቅላላ ስለሚክዳቸውና ቸል ስለሚላቸው ልቅ ወገን ተጠያቂዎች አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው ምንጣፍ ላይ ጋደም ብሎ ስለ እኔ ፈለጎች ያወራና ለሰዎች እኔንና እናንተን የሚያገናኘን የአላህ መጽሐፍ ብቻ ነው፣ በሱም የተፈቀደውን ያገኘነውን ነገር የተፈቀደ እናደርጋለን፣ እርም የሆነውንም ነገር እርም እናደርጋለን የሚልበት ቀን ተቃርቧል። ይህም ታዲያ
የአላህ መልእክተኛ ትእዛዝ ከአላህ ትእዛዝ የማይለይ መሆኑ ግልጽ ሆኖ ሳለ ነው። ማጋነንና ጽንፈኝነትን ከልከኛው የእስልምና እምነት ደንብና ስርዓት የራቁ በመሆናቸው ልንርቃቸው ይገባል። የቅኑ ሃይማኖታችን አጠቃላይ ዓላማዎች በሙሉ ፍትሐዊ ብርሃን እንዲሁም መቻቻልና ሰብእነት የተሞላባቸው ናቸው። በመሆኑም እነዚህን ባህሪያት እውን የሚያደርግ ማንኛውም ተግባር የእስልምና መመሪያ ሊሆን ይገባል። በአንጻሩም እነሱን የሚጻረርና የሚያነቅፍ ነገር ሁሉ ከእምነቱ መመሪያ ውጭ ነው ሊባል ይገባል ሲሉ የእምነቱ ሊቆች ያብራራሉ። እዚህ ላይ ይህን ጠማማነት ለማረቅ የዚህ አይነቱን ማጋደል ለማስተካከል የባለሙያዎች ምሁራን ድርሻ እጅጉን ከፍተኛ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ይህን እውቀት ከተከታዮቹ ኩፍትሃውያን የአበላሾችን ማጣመም እያረቁ የማይማንን አንድምታ እያስተካከሉና የአጋኖችን የተጣመመ ፍች እያረሙ ያሸጋግሩታል። እኛ ሁላችንም በአሁኑ ወቅት በቃላት ውጫዊ ገጽታ ከመወሰን ይልቅ የነቢያዊ ፈለጎችን መሰረታዊ ዓላማ ጠለቅ ብሎ መገንዘብ እጅጉን ያስፈልገናል። ያን ጊዜም ከዘመኑ መንፈስና አዳዲስ ነገሮች ጋር የሚጣጣሙ ግንዛቤዎች ይኖሩንና የነቢያችን አለይሂ ሰላቱ ወሰላም ፈለጎችን አጠቃላይ ዓላማ ለሕዝብ የማቃረብ እድል ይኖረናል። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ሕዝብ በየመቶ ዓመቱ ሃይማኖቱን የሚያድስለት አንድ ልዩ ምሁር ይልክለታል ያሉት የማደስ አይነት የዚህ አይነቱ ማደስ ነው ሲሉ ሊቃውንት ማብራሪያ ሰጥተዋል። ጌታችን ሆይ የተከበረውን መጽሐፍህን እንዲሁም የመልእክተኛን ፈለጎች በተገቢው መልኩ እንድንገነዘብ አድርገን እንዲሁም የሚጠቅመን ነገር ሁሉ አስተምረን በአስተማርከንም ነገር ተጠቃሚዎች አድርገን ሀገራችንንም ከመጥፎ ነገር ጠብቅልን። አሚን።